لما عودي لما سبحت مجمعنا نبيتاتشين قدس درقل مانيا يادرقى تشون نقر سننا نقر سنناوج سننسر نبيتاتشين كفتاري بتاج كفتران بلاي هنا بزيه من الله ያሰራችሁ ታሪክ ያሰራችሁ ስራ ያፈጸመችሁ ነገር የለም። በእግዚአብሔር አጋዥነት በእግዚአብሔር መልካም ፈቃድ ከእግዚአብሔር በተሰጣን ቃል ኪዳን መሰረት ሁሉ ነገር አከናውናለች፣ ሁሉ ነገር አደርጋለች። በእሷ አማካኝነት ብዙ ታሪክ ተፈጽሟል። ብዙ ድንቅ ነገሮች ሁሉ ታይቷል፣ ተሰምቷል። እመቤታችን ካደረገችው እጅግ በጣም ከሚበዙ ተአምራት፣ እጅግ በጣም ከሚበዙ ድንቅ ድንቅ ስራዎች መካከል አንዱ ዛሬ የምናከብረው በዓል ታሪክ ይገኝበታል። የዛሬው በዓል የብዙሃን ማርያም በመባል ነው የሚታወቀው።